Yemaleda Kokeboch yetuwanyan yetuwana bikat wiridder. Ahun degmo baas dengaj kertz betalayyak alarab. Dubu dubu vayim dabarado, balitin netu wara halamdo, etaftaf finda kutalims, atakwako su anjate miyaras, ziyagru su ziyabilika, anjate kumpatu. ተወዳዳሪዎች ለራሳቸው ስራ ራሳቸው ዳኛ ሆነው የሚፈርዱበት ፈታኝ ውድድር ሂደት ስለታችን ጋር እየተራረን ምንም ቢጻፍ እዚህ ነው ምክንያት እንጂ ምንም እየደዛጣንች ምክንያት የለኝም እና ነገር የፈለጋችሁትን አድርጉኝ በርካቶችን በንባራጩ አሳዛኝ አስደንጋጭ ክስተቶች የተስተዋሉበት ቆጥሮ የተለዩ አስደናቂ ትወና ብቃቶች ታዩበት ናረቀ ይመጣጫ ተዘታን ማለጫ በልጫን ነው ጻባራን ቤን ደጀራ ተዘታን ዘታ ናፍቆትን ዘፈራ ቀጥሎ የሚሆነው መገመት አሁን ለሁላችንም በጅጉ ከባድ ነው ለምላሹ ሰኞ ምሽት በ3 ሰዓት በEBS ቴሌቪዥን ብቻ እንገናኝ ኢትዮጵያዊነት ምን ይሆን በወራድ ላይ ላክምስ ዘራጀረስ መጣውን መጣውን